አንቺ ቀበጥ ደህና ነሽ ግን አለውል አንተ ካገባ በኋላ ላሻልከና መስለሽ ነው ባክሽ ያው አንዳንድ ነገሮች እንደጠበቅኳቸው አልሆኑ ባካ አንተ ሰው ሚልህን አሰማ ያው አንዳንድ ጊዜ ከሰዎች ማሰሚያቸው በራስሽ ውሳኔ የሚሆኑ ነገሮች አሉ ምን አንተ ላይ እንደማንኛውም ሰው ነው እንደምታየኝ አንቺማ ትለያለሽ እኔ ምልሽ ጠበስኩት ያልሽኝ ልጅስ ተፋታን ባክ እንዴ አንቺ ዱርዬ ደግሞ ምን ሆንኳልሽ እኔ ለው እንዳልተፈጠርኩ ይኸውልሽ እንደዚህ ስትይ እንዳልሰማሽ እንዴ አንዱን ይዘሽ አርፍሽ አትቀመጭም እንዴ ይኸውል ምን ነግርሽን ስሚ አንዳንድ ጊዜ ከሰው ማሰማቸው በራስ የምትወስናቸው ነገሮች አሉ በቃ ፎገርሽ ማለት ነው እንግዲህ ሰው ውሎውን ነው የሚመስለው በፍጹም በእውነት ምንም አታገኝም አንቺ አይ ላሳየም እኔ ጋልታሾፊ እይ ስማ እሺ ቆይ ባለፈው እንደውም ባንተ ስልክ አነሳሁት እሺ እናያለ ምን አባውና ነው ፓተርኑን ነው የቀየርከው እንዴ ፍቅርኔ ምንም ማለት አላሰብኩበትም ውሸታም ውሸታም ነው ውሸት ካይነ ነው የሚያሳብቀው ተነካሽ ፍቅር ይሄው ከፈልሽ ከፍቻ ሳይሻለው አሁን የራስህ ጉዳይ ነው አንተም ወንድ ሆነ ከኔ ሌላ ሴት አምራል ውዴ ተረጋጊ ይኸውልሽ ከፍቻ ሳይሻለው አሁን ምን ማከስበል ውሸታም ምን ውሸት ተረጋጊ ለምን ይቆልፍ ተፈላ አረ ይበናትሽ ድንጋይ ነህ ድንጋይ መቼስ እዚህ ጋር ለምን እንደምጠብቅ ግልጽ ነው አልገባኝም በድጋሚ ላስጨንቅ ነው ምን ለማስ እንደፈለግ ገብቶኛል ነገር ግን ካንተ ከወንድሟ በላይ እኔ ባሏ ለሷ ጨንቀላታል ታውቃለህ ስለምትጨነቅላት ነው ማትፈልገው ነገር ምታደርገው የማደርገው እኮ ለኔና ለሷ ህይወት የሚጠቅመው ነው ጥሩ ውሳኔክ ትክክል ሊሆን ይችላል ግን ማንም ውሳኔ እንዳትጸጸተ አፈቅርሻለሁ አፈቅርሻለሁ ብታፈቅረኝማ ጠጋኛ አትሄድም ነበር ጉዳዩን እኮ ነግሬሻለሁ አውቃ ነው ሰሞኑን በነበረን ጭቅጭቅ ጠልተኸኝ ነው ሄሊ ሰው እኮ ሳይነጋገር አይኖርም አላምንም የምደበድበ እኮ ስለምወድ ነው አሁን ወደ ኋላ ለምን ትመለሻለሽ በርግጥ በየቀኑ ባንቺ በሚደርስብኝ ድብደባ የሰው መስታለቂያ መሆኑ ያሳፍራል ሄሊ ግን እመኚኝ እወድሻለሁ አትወደኝ እመኚኝ አላምንም አያሳዝንም ምን ያሳዝናል አፍንጫውን ብሎ አይደፋት ይሁን ደሰደ ለነገሩ አትፍረድ አንድ ቀን ግን የተነሳበት ቀን አፍንጫውን ብሎ ነው የሚደፋ ለነገሩ ስለሚያፈቅራት ያው አያደርገው አንዴ ምንም ቆይስ ከመቼ ነው እንደዚህ የምትሆነው አንተ እወዳታለሁ በትወዳትስ እንደዚህ ይሆንክራ እንዴ ፍቅሩ ይበልጣል ከሰንቱ ኮሮኒ ምርጣ ይመጣችሁ እሺ ዛሬ ደሞ በምን ተጣላችሁ መሄደስ ነግራት አላመነች እንዴ ለምን ያው እሷን ጠልቼ መስሏታል እሺ ቆይ ምን ልታረግ ነው ናርዲ መሄዴ ግድ ነው ማን ማሳብ ይላስቀይረኝ አይችልም እሺ እኔ እንዴ ላገኝ ነው ስመለስ ደውልሻለሁ ስልኬን ዘጋዋለሁ ሽበቅ ተናፍቀኛል አደም እኔ እንዳንቺ ምረዳይ ግን ማን አለ አንተም እኮ እንደዛ ስለሆንክ ነው እንዴት አላገኝ? ዳንኤል ዳንኤል ዳንኤል
Nardus. Yang sekarang kerbau gua dengannya? Aku ni. Macam kalau cuci kerbau di Hansar, ia tidak terdapat kata gimalah tiap hari. Hai, mana mak orang kerilim? Yun jalannya terbawari Yunshin. Mesekar wan jalannya adalah. Ara? Andit. Mesekaran aku alu. Misulai indah zainah dergi lifas mikirna. Tapi aku alam masa nazar saun. Aha. Tarela menerasa mesaburas felik. Sunalak. Mesekaran fasamu nantan dalam tasu tainah sawarila. Yulish. Eh sawya jarba tariku. Kabeh tasabu yang mais mal. Inspektor. Ia mentaori negar kagudaya juga mungkin yang misleng. Teru. Ia macam arah sekali sinci. Ia sendal alak. Lara gagut alsi mufallegau negar binur miskron jaleng yang dalunan. Asun lenyat ayu. Aun arah sekali mirs cialis. Sh. Nardus. Ia sendal alak asikoni dapakshu. Bawang jaleng yang tawabarinat. Aun tu nene gerkush. يزي وانجل فاز عمي ما نمهن ما اتاملتين هنا قروري دي يا مرانو Saya nak kerana, koy, mesekir ni dia liar kecil. Raba fesu, ada lem su jurnal story gelar di kerana, setelah tahu rasu kau sendiri melakukan. Uff, mana sekarang kau tahu kerana? Thank you.
ምንድነው የተፈጠረው? ምንድነው የሆነው? እንዴት ፍቅሬን አጣኋት? ማነጠቀኝ? እኔ እንጃ። እኔ ራሱ ግራ ገብቶኛል። ቆይ ምንድነው የሆነ ያለው? ሄለን ሄለን እንዴት አጣኋት? ወዴት? ማን ነጠቀኝ? ምነው ዛንቅ ነገርን በሰበረው? ስብራራቀ ነገር ነው ይሆነ ነው ያለው። ጭራሽ ፍቅሬ ማጣቴ ሳይንስ ወንጀለኛ ተብዬ እየተፈለኩ እንደሆነ በሶሻል ሚዲያ ተለጥፎ አየሁት። እኔ እንዴት ገዳይ ተብዬ ተጠረጠርኩ? ሄለንን አንተም እኮ በዚህ ልክ ራስህን መሰወር የለብህም ነበር። ይህ እንደዚህ ማድረጉ ለምን አስፈለገ? እኔ ምን ላድርግ? ለፍቅራችን ሰላም ስል ነበር ሁሉንም ነገር ትቼ ሄድኩት። በቃ ይኸው ነው። ከንትርክ ወጥተን ሰላማዊ ህይወት እንኖራለን ብዬ አስቤ ነበር። ሁሉንም ነገር ግፍ አድርጌ ትቼ ሄድኩት። ስመለስ ግን እኔ ጠበቀኝ፣ ሁሉም ነገር ተገላቢጦሽ ነው። ምስክር ይሁል። አሁን በቃ የሆነው ነገር ሆኗል። ከዚህ በኋላ ምን ማድረግ እንዳለብን ማሰብ ነው ያለብን። በቃ አይዞ፣ ተረጋጋ። እንደዚህ አትሁን። ሰላም ኢንስፔክተር። ዳንኤል። እሺ ምን አዲስ ነገር አለ? አዲስ ነገር ስላለ ነው ዛሬ የመጣሁት ኢንስፔክተር። ምንድን ነው? ከዚህ በፊት እንደነገርኩሽ የእህቴ ገዳይ የሆነው ምስክር እህቴ ሲበድላት፣ ሲጨቁናት፣ እንዲሁም እንደ ማንኛውም ሰው ወጥታ እንዳትሰራ ሲያግታት እንደነበረ መረጃዎች ደርሰውኛል። ታዲያ ይሄ እኮ በፊት ትነግረን ከነበሩ ነገሮች ምንም አዲስ ነገር የለም። እንዴ አለው እንጂ ኢንስፔክተር፣ አለው እንጂ እንዴ አንቺም እንደሌላው ሰው ነው እንደይታሽ አለው እንጂ። ምን ማለት ነው እንዴ? ማለቴማ ይሄ እኮ በጣም ከባድና ትልቅ ፍንጭ ነው ያመጣውልሽ ብዬ ነዋ። ሰማኛለህ ዳንኤል፣ ያንተ ድርሻ መረጃ መስጠት ነው። የእኛ ድርሻ ደግሞ መረጃውን በአግባቡ መጠቀም ነው። እዚች ሀገር እኮ ግርም የምትሉኝ ነገር ወንጀልን በጋራ እንከላከል ትላላችሁ፣ ወንጀለኛውን ቢሮ ድረስ እናመጣው ደግሞ ወንጀሉን አትቀበሉም፣ አታምኑም። እንዴት ነው የሚሻለን? የት ሄደን ነው አቤት የምንለው? ኢንስፔክተር፣ የት ሄደን አቤት እንበልስ? ዳንኤል፣ አንዳንድ ምርመራዎች እንደውም ተበዳይ ነን ከሚሉ ወገኖች ነው የሚጀምረው። ገባ? አልገባኝም። ይገባሃል። ስፈልግ እደውልልሃለሁ። አሁን መሄድ ትችላለህ። ቀድመህ የተፖሰተውን ባታየው እኮ ይህን እስር ቤት ነበርክ። ከመታሰሪያ በላይ እሷን ማጣቴ ነው እድሜ ልኬን ስቃይ ከውስጥ የማይወጣው። ቤተሰቦቿ እንዳለ እሱ ነው ገዳይ እያሉ ነው ባይሉ ነበር። የሚገርመው በተለይ ያ ወንድሟ። መርማሪዋ ደግሞ ጠርታኝ ነበር። ለምን? ከቤተሰቦቹ በላይ የቅርብ ጓደኛው አንቺ ነሽ፣ የት እንዳለ ልታቂ ትችያለሽ ብላ ልታወጣጣኝ ስትሞክር ነበር። ሻው ምን ልታረግ አሰብክ? ወንጀለኛ ለመሆኑን ማስመስከር እፈልጋለሁ። እንዴት? ማለቴ እንዴት አድርገህ? ያሰብኳቸው አንዳንድ ነገሮች አሉ። ከአሁን በኋላ አስፈላጊ ሲሆን ብቻ እናገኝሽ። እንዴት እንደዚህ ሊሆን ይችላል? ቆየት ልትሄድ ነው? ነፃ እስክወጣ ድረስ ጎዳናም ቢሆን አድራለሁ። እንደዛማ አይሆንም። ሌላ አማራጭ የለኝማ። በቃ በቃ፣ እሺ፣ ገብቶኛል። ልክ ነህ አንተ ሀሳብህን እቀበላለሁ። እንዳይበርድ በቃ ይህን ጋብስ። እንዴ ምን ማለትሽ ነው? አይበርደኝም፣ ችግር የለውም። እሺ በቃ ካስፈለግኩ አለሁኝ። እሺ እሺ፣ ራስን ጠብቅ።
እዚ መስራት ከጀመርክ ምን ያህል ጊዜ ሆነዋል? 5 አመት አለፈኝ። ስለ ዳንኤልት ገዳዮች ምን ሞር ይለም? ምንም ይለም ግን ባሏን የገደላት ምናም ሲሉ ሰምቻለሁ። ታዲያ ካወቁት ለምን አይዙት? እንጃ አንተ ያደርገዋል ብለህ ታስባለህ? እኔ እንጃ ትናንትና ግን እዚህ ዳኒ ጫማውን እያስጠረገ ለጓደኛው ሲነግረው ነበር። ምን አለ? ባሏን የገደላት ምናም እያሉ ነበር። ይገርማል በጣም እንጂ ሰው ተጨቃክኗል ወንድሜ። እንዴት ነሽ ናርዶስ? ደህና ነኝ። እንዴት ነሽ? ምን አዲስ ነገር አለ? ምን ሊኖር ይችላል? አሁንም ስለሱ ምንም መረጃ የለኝም እያልሽ ነው? ነግሬሻለሁ እኮ። እኔ ደግሞ የሆነ ነገር አንቺ ጋር እንዳለ ይሰማኛል። አይሰማሽ። ጥሩ ስሚኝ፣ ወንጀለኛም ተባባሪም የትም አይገቡም። እሺ እሺ። መልካም እድል ይሁንልሽ። ውዴ ምን ልልሽ እንደምችል አላቅም። ነገሮች ሁሉ ባልጠበቁት መንገድ ነው የተጓዙት። በፍጹም በዚህ ሁኔታ አጣሻለሁ ብዬ አስቤ አላቅም። ውዴ እኔ የፈለኩት ሳይሆን መሆን ያለበት ነው። ፈጣሪ የሚለው ነው የሚሆነው። ግን መቼም ቢሆን ከውስጥ አትወጭ። መቼም ኢንስፔክተር ሄሎ። ምን? እሺ መጣ። ፈጣሪ ሆይ ነገሮችን አስተካክላለሁ ብዬ ወጥቼ ይብሱን ተበላሽተው ተጠበቁኝ። ምኑን ከምኑ እንደማደርገው ግራ ገብቶኛል። አንተ ወርዳይ ፈጣሪ ሆይ አንተ አግዘኝ። ሻማው ማን ያበራል ብለህ ታስባለህ? ማንም ሰው በዚህ ልክ እህቴን ቀርቧት አያውቅም። ማንም ሰው እርግጠኛ ነኝ ራሱ ነው። እዛ ከይስቤ ከገባ ጀምሮ ነው የእህቴ ህይወት ምስቅልቅል ያለው።
እና አማ ራሱ ማንንም ሊሆን አይችልም እሱን ያደረገው ወንጀል ሰርቶ የልቡን አድርሶ መደበቅ እዚሁ ከተማ ውስጥ ነው ያለው ማለት ነው እርግጠኝነት እርግጠኝነት ራሱ እመኝ እቺ ቆይ ታዲያ ራሱ ባይሆን ወንጀል ሰርቶ መደበቁ ምን አመጣው አሁን ወጥመዳችንን ሰፋ ባለና ቴክኒካዊ በሆነ መንገድ መዘርጋት አለብን እቺ ነበርኩ የመጣሁት እሷ ካንቺ ቻለንጀርም ለተራመዳለች ናርዲ አንቺን ማረጋው እስከተጥኩሽ አይደል? ግድ ነው እነታው እስኪታወቅ ድረስ። ይኸውልሽ እኔ ማግኔት ትፈልጊ ካሳየውሽ ቦታ ወረቀት ጽፈሻ ድንገት ውስጥ አስቀምጪልሽ። በፍጹም ቴክስት ማረግም ሆነ መደወል እንዳትሞክሪ። ካም በኋላ ጥርጣራሽ ስለሚጨምር ስልክሽ ሁሉ ሊጠለፍ ይችላል። እንዴት እንደዚህ ሊሆን ይችላል? የምንሽን ብቻ አድርጊ። እሺ በቃ። በቃ ሻንስ ደግሞ አምጪ። እሺ በቃ። ቻው። Thank you.
Hello, Inspector. Danani. And Casey Jennifer. I? You good, Yano? I met him. She. Good deal, I'm sitting at Ada Willing and Nagin Yalo. Is she? Milka. Ciao. ነገሮችን በንቃት መከታተል ሳይኖርብኝ አይቀርም። አዎ። አሁን ካለውበት ስቴፕ አንድ መጨመር አለብኝ። መንገዱን ዘነደው ንደው አባክኖን ነው አባክን እሱ ነገ እንዳያሳስተውርደው ንደው ምንድነው ማለት እሷ እንደገደልካት እኔንም ልገለኝ ነው እኔ አይደለም በሚስቴ ቀርቶ በማንም ሰው ላይ እንደዛ አይነት ተግባር የሚፈጽም ሰው አይደለሁ በላው ንደው ታዲያ እሱ ቁጭ ብለን በተረጋጋ መንፈስ ብናውራ አይቀልም ወንድሜ ባክ ንደው እሺ እሱ ነገር ባክን አውርደው ባክ በል ش ارا بارا بس راك መኪናውን አቆሙ ነው ያው አቆምኩት አይደል እንዴ ባክን ተረጋጋ ይኸውልህ መግደልም ከፈለክ ወስደ ግደል አፍን ዝጋ አሁን የምነግርህ የመጨረሻ ንግግሬ ነው እኔ በሚስቴ ላይ ዘይን ተግባር የሚፈጽም ሰው አይደለሁም የሆነ ሁሉ የሆነው እኔ ለትዳሬና ለሚስቴ ሰላም ስል ሁሉ ነገር ግፍ አድርጌ በሸሸውበት ጊዜ ነው ሚስቴን በማጣት የተጎዳሁት ጉዳን ሳንሰኝ ጭራሽ ወንጀለኛ ብላችሁ ታሳድዱኛላችሁ አንተ ደግሞ ጭራሽ የመጀመሪያ ተባባሪ ሆነ ከፖሊሶች ጋር ታሳድደኛለ አንተ ለሷ አንድ ቀን እንኳን ፍቅር የማትሰጥ ራስ ወዳድ ባልነ ዝበል እኔ ለሷ ፍቅር የማትሰጥ ባልሆን ይቀርጨ ሳይሆን አንተ ራስህ እሷ ከኔ ጋር እንዳትኖር ስለምትፈልግ የምታሰረው ሰራ ነው ቤቴን ምስቅልቅሉን ያወጣው አንተ ሁሉንም ነገር ታውቃለህ ነገር ግን በኔ ላይ ያለ ጥላቻ በዛ ላይ ይሄ ጉዳይ ተጨምሮበት ነገሮችን በሙሉ አቀጣጥለህ ልታጠፋይ ተነሳ እ እኔ ገዳይ ብሆን ኖሮ እዚው ጭጭ አድርጌ ነበር የሚሄደው አውቀህ በተንኮል መንገድ የምሰራውን ስራ አቁም ይስማይ ነው ፖሊሶችን ደሞ ዳልሆነ መንገድ እየመራ የሚስቴን እነተኛ ገዳዮች እንዳይያዙ መስመር አታስታቸው ይሄ መጨረሻ ንግግሬ ነው እኔ እሷ ገዳይ እንዳልሆንኩ ድቦና ጠንቅቆ አውቀዋል ይሁን ከዚህ በኋላ ይሄን መንገድ እቀጥላለሁ ካልክ ወደም አልፈልግበት እርምጃ ውስጥ ነው የምገባው መልካም ጊዜ ማንኔ ነው የሚለው ማንኔ ነው የሚለው እሱ ጥራሽ እኔ ለሰራኝ በትግት እኔ ፈርቼ ለለሱ ማንኔ ነው የሚለው
ወይኔ ዳንኤል ሰራለታለሁ። ሃሎ አቤት ዳንኤል ምን ሆነሃል? የት ነህ? እሺ መጣው ጠብቀኝ። እሺ ጭራሽ አይኑን አፍጥጦ መጣ? አዎ ኢንስፔክተር። ቆይ እዚህ መሆኑ ከታወቀ እንዴት አላዛችሁት? ካንድም ሁለት ጊዜ የተጠረጠረችው ልጅ እንደሚያገኛት ገምቼ ልክ ጭራው ለኒዝ ስንል ያመለጠኝ። አንቺም ታቂ ነበር? አይደለም ዳንኤል። የተጠረጠረችው ልጅ ሁኔታ ዝም ብዬ ስከታተል ይሁን የማይታወቅ ሰው ጋር እንደምትገናኝ አወቅኩ። ብቻ ማን እንደሆነ ማወቅ ነው ያልቻልኩት። ይኸው ዛሬ አንተ አረጋገጥክልኝ። እርግጠኛ ነኝ ከሱ ጋር ነው የምትገናኘው። ይኸውልሽ ኢንስፔክተር፣ ምንም ሆነ ምን አሁን ተከታትለን ካልያዝ ነው በኋላ የከፋ ችግር ውስጥ ነው የምንገባው። ገዳይ አይደለሁም አለ። ነፃ ነኝ ብሎ የሚያምን ሰው ራሱን ፊት ለፊት ማጋለጥ አለበት። አሁን አንድ ነገር ታደርግልኛል? ምን ላርግልሽ? ኢንስፔክተር፣ ሐሳብሽን በመቃረን ይቅርታ። ዝም ብሎ መከታተል ግን አባባ ይመስላል። ሌላ አማራጭ ነው ሰጠው።
አሁን ጂን ከፍ አድርገህ ለፖሊስ ትሰጣታል። ተገኝታል። ለኢንስፔክተር ማዛስችልኝ አሁን ኮነጣችሁ አላያቱ አላየዋት ግዴታ ነው አ አሽኮይ ስለ ተባክሽ የምልሽን ካደረግሽ ከዚህ በቀላሉ መሄድ ትችያለሽ። ምንድነው ከኔ የምፈልገው? የቴንገዳይ ወንጀለኛ እንደደበቅሽ በደንብ አርግ ያቀር። የምን ወንጀለኛ ነው የምታወራው? ነገሩ እንዲረዘም በጣም ፈልገሻል ባክሽ። ምንድነው የምታወራው? አልገባኝ። ሱንቴ እዚህ ለምን እንደመጣሽ በደንብ አርገሽ ታውቂያለሽ። ያ ጓደኛሽ የት ነው ያለው? ማን ነው ጓደኛዬ? ስሙን ነው የፈለግሽው? ምስክር የት ነው ያለው? ምስክር ጓደኛዬ ነበር። አሁን ግን የት እንዳለ አላውቅም። ነው አታውቂም? አዎ። ለማንኛውም አንድ አማራጭ ሰጥሻለሁ። እዚህ በሁለት ቀን ውስጥ ምስክርን ካላገናኘሽ ለማረገው ነገር እንዳትጸጸች። ወይ ሞት ወይ ህይወት ምርጫሽ። እመኚኝ አደርጋለሁ። ታት እጂ እንዳልኩሽ እኔ የሚስቴ ገዳይ አይደለሁም። በተሳሳተ መንገድ እየሄድሽ ነው ያለሽው። ይልቅስ እውነተኛ የሆነውን የሚስቴን ገዳዮች ፈልጊ። ግቢ በቃ አንቺ ወደ ቤትሽ።
እሺ ኢንስፔክተር ምን አዲስ ነገር አለ? ምንም የለም ዳንኤል። ዳንኤል አቤት። አንዳንድ ተጨማሪ ጥያቄዎችን ልጠይቅ ፈልጌ ነበር። ይቻላል? እንደው እህት የተጣላችሁ የተጋጨችሁ ሌላ ጠላት ይኖራት ብለ ታስባለህ? አረ በፍጹም እህቴ ሷጣ ገምድርስም አይደለች። ኢንስፔክተር መቼስ ከሱ ውጪ ሌላ ገዳይ ይኖራል ብለሽ አታስቢ። ካሰብሽም ደሞ ድካም ነው የሚሆንብሽ። አይ ተጨማሪ መረጃዎችን ፈልጌ ነው። እስኪ ስለ ቤተሰቦቻችሁ ንገረኝ። እናታችንን በልጅነታችን ያጣነው ከዛ በኋላ እኛ ነኝ ማሳደግ ኃላፊነት ያባታችን ነበር። አባታችን የግል ድርጅት ነበረው። በዛ ነበር ቤተሰቡን የሚመራው። አባታችንም ያው በተለያየ ግል ድርጅቶች ከአራት ዓመት በፊት አርፏል። ከዛ በኋላ ሙሉ ኃላፊነት የኔ ነበር። እና ከአባታችሁ ሞት በኋላ ነው እህት አግብታ የወጣችሁ? አዎ። እንኳን ይህን ጉዳይ አላየ። ዳንኤል አንተና እህት ተጋጭታችሁ ታውቃላችሁ? ኧረ በፍጹም። ምን አደራርሶ ኢንስፔክተር አንድሪቴን ምን አደራርሶ። ግን ለምን ጠየቅሽኝ? ማለቴ በእሷና በባሏ መካከል ሰላም ከሌለ ለምን ወደ አባቷ ቤት ተመልሳ መኖር አልፈለገችም ብዬ አስቤ ነው። ጠይቂያት ነበር እኮ ነግራት ነበር እኮ ምን እንዳስነካት እኮ ነግራ የገባኝ ኢንስፔክተር። ይሄ እኮ ነው የሚያቃጥረኝ፣ ይሄ ነው እኮ የሚያንገበግበኝ ኢንስፔክተር። ለምኛት ነበር፣ ነይ ወደ ቤትሽ ብያት ነበር። ማን አለው ቤቱስ? ማን አለው? ማን አለው? ገደላት። ለዚያ በቃች። ጥሩ። ለማንኛውም አንተም ባለህበት ቀጥል፣ እኛም ስራችንን እንሰራለን። በርካ በርካ። ግን ፍትህ ኢንስፔክተር፣ ፍትህ የእህቴን ፍትህ። እባካችሁ ገዳዩን ያዙልኝ። እባካችሁ። እንዴት ቢደፍር እንዴት አይነት ነገር አደረገ? አላቅም። በእኔ ምክንያት ለገባሽበት ስቃይ አዝናለሁ። ከዚህም የባሰ ነገር ሊያጋጥመኝ ስለሚችል መቻል ግድ ነው። ይኸውልህ ገና ለገና እንደዚህ አይነት ነገር ውስጥ ገብታለሽ ብለህ ስሜታዊ የሆነ ራስን አደጋ ላይ እንዳጥል። አትጨነቂ፣ ማድረግ ያለብኝ ነገር አውቃለሁ። ማንንም የመጉዳት አላማ የለኝም። ነፃ ነኝ ብለህ የምታስብ ከሆነ እጄን ሰጥተህ ነፃነትን ማስከበር ትችላለህ። ይሄ ራሱ እኮ ወንጀል ነው። ሚስቴን በማጣቴ ከደረሰብኝ ስቃይ አንጻር ከዚህ የከፋ ነገር ባደርግ ራሱ አይፈረድብኝም። በፍጹም ትክክል ያልሆነ ነገር እያደረግሽ ያለሽው። ይህን ወንጀል እያቀነባበሩ ያሉት የገዛ የሚስቴ ገዳዮች ነው የሚሆኑት። እኔ ነፃ የሆንኩ ሰው ነኝ። እሺ፣ ከሚስት ጋር ሰላም ከነበራችሁ፣ እሷ ከሞተች በኋላ ራስህን መሰወሩ ከዚህ በላይ አንተን ገዳይ ከማለት ውጪ ምን ልንል እንችላለን? ይኸውልሽ፣ እኔ እዚህ ሄድኩት ሽሽት አይደለም፣ ለቤቴና ለፍቅሬ ሰላም ስል ነው። የማይመስል ነገር ሊታመን አይችልም። አንተ በሄድክ ምሽት እሷ እንዴት ልትሞት ቻለች? አላቅም። ምናልባት ይህን መሄድ ያወቁ ጠላቶቹ ይሆናሉ። ጠላት እንዳላት ታውቅ ነበር እንዴ? ዋነኛው ደመኛዋ የገዛ ወንድሟ ነው። እንዴት አወቅ? እኔ ክፉና ጨካኝ ባል ብሆን ኑሮ ቤቴን ለቀቅ ወንድሟ ጋር ትሆን ነበር። እሷ ከወንድሟ ጋር ስላላት ነገር ነግራ ታውቃለች? ክትትል ለማድረግ ሞክሬያለሁ። አልፎ አልፎ ስንጋጭ ማንም ሰው ስለሌለኝ ነው የሚል ቃል ታውጣለች። እመኚኝ፣ እኔ እሱ ነው እያልኩም አይደለም። ምናልባት ከጠቀምሽ ብዬ ነው የነገርኩሽ።
እኔ ግን እንኳን ምስቴ ልገል ቀርቶ ለጥፊ እንኳን ጅን አስቻላቀ በዚህ አግባ ባልሆነ ጥርጣራችሁ እኔ እየተጎዳው ነው ያለሁት ተረጅኝ ሌላ ጥያቄ ካለሽ እኔው ራሴ መጥቻጋምሻለሁ ምስክር ገዳይ ከሆነስ እንዴት ደፍሮ ቤት ይدرس መጣ? እሺ ካልገደለ ደግሞ ለምን ሚስቱ ከመተሽ በኋላ ተሰወረ? ዳንኤል ይሁን ያልነገርከኝ ነገር አለ። የራስ ጉዳይ። እኔ ግን ይሄንን ኬስ ከመጀመሪያው ጀምሮ መጀመር አለብኝ። አዎ ናርዲ እን ሳዝሽ እንደምትታዘዥኝ አውቃለሁ ሌላ ማራጭ የለኝም እንደምንም ብለሽ መኖሪያ ቤት ተገቢና ከቲቪ ማስቀመጫው ስር መሳቢያውን ከፍተሽ አንድ ዶክመንት አገኛለሽ እሱን ይዘሽልኝ ትመጫለሽ አንዴ ቢኪኑ ዘይ ተዘጋ ቤት ውስጥ ምገባው ቤቱ ማንንም ገብቶበት አያውቅም ሬሴ ወጣበት ጉዲ እኔ ምስክር ኡፍ
ምን ሆነሻል ውዴ? ሰሙን በጣም መጨነቅ ያበዛሽ ነው። ከራስሽ ጋር መሆን አብስተሻል። ምን ነው? እኔ ማላቆ የሚያስጨንቅሽ ነገር አለ እንዴ? ምንም ችግር የለም ማሪ። ከወንድምሽ ጋር ሰላም ናችሁ? ሰላም ነን። ቀድም ደውሎ ነበር። እሺ። የሚገባን አይደለም ገንዘብ የሰጠኝ። ይሄንን ካሰብክ ሁለተኛ ስራውን ለምንድን ነው ተከላከልከው? እኔ እኮ አልተቀበልኩት። ቅሬታ ከነበረብኝ ያን ያትናገር? የግድ መናገር ነበረብኝ? እሱ ያስብም እንዴ? እዛው ብታድራ ይሻልም ነበር። ባክ ሰዓቱ ላይቷል እንዴ? ሰዓቱ ይዶል እንዴ? ያሾፍክብኝ ነው? አረ በፍጹም ፍቅሬ፣ ይሄ የሆነ ቃለ መግዛት ቢስዞ ምንም ሰዓቱን አላየሁት። ያንተን ቅራቅም ቆጥተ በጊዜ ብትገባ ይሻለም ነበር። ድል ታዝንብኝ ነበር። ናው አንገቴ ላርግል። በጣም ነው ማፈቅር። አትለኝ፣ ሁሌም ካጠገብ ይሁንልኝ። ሽምት እኔ ሞትሻለሁ። እና አሁን ምን ይሁን ነው የምትለኝ? ተጨማሪ ከከፈለ እስማማለሁ። ለማንኛውም አንተ ምን ይሰማ ንገረው፣ እኔ ልሂድ። ሄሎ ቦስ፣ ልጁ ተጨማሪ ገንዘብ ፈልጓል። ጥሩ፣ የሚጠበቅ ነው። እንድታውቁ ብዬ ነው። እሺ እሺ እሺ። ይቅርታ፣ መቼስ ሰዎች አይደለም ታርቆ ብቻ ለብቻ ከመቀመጥ ብዬ ነው። ቅድም ደግሞ ከጓደኛ ጋር ስታወራ የነበረው ነገር ከኔ ህይወት ጋር በጣም ተያያዘ ስለሆነ በጣም ነው ልብ የሚነካው። እንዴት? ይኸው እኔንም ሰዎች ከአቅም በላይ አሰርተውን ያለ አግባብ ክፍያ ከፍሎን እየጠጣሁ ነው ያለሁት። ምድር ባክ ጅቦናለች። ሁሉም ሰው ደሃያን ያሰራል። ደግሞ እኮ የሚያሰራው የሚተጸጸትበት ስራ እኮ ነው። ቢያንስ የሚከፍለው ገንዘብ ከጸጸት የሚያላቀቅ መሆን አለበት። አይዞ ተውናክ። የቅድሞ ጓደኛ ነው እንዴ? አዎ፣ ግን ምን ዋጋ አለው? እሱ የማይረባ ስራ እያመጣ እዚህ ያደርገኛል። ተስፋውን እባላለሁ። ታይ እና ምንድን ነው የምትሰሩት? ያገኘሁትን ስራ ነው የምትሰሩት። ጥሩ፣ ስልክ ስጠኝ። እንዳንተ ያለ ተከራካሪ ሰው ያስፈልገኛል። እኔም በጣም ሸመኛ ነው። የምንሽ ነው? ከድንጋይ ፈለጣ እስከ ሰው ፈለጣ እንሰራለን። በል ስልክ ያስ። እሺ።
ሄሎ ተስፉ ነኝ። ትላንት ምሽት ግሮሰሪ ተዋወቁ ታይ አይደለ? አስታውስከኝ? እና ፍሪኮን እንግዲህ የማታ ሰው ብቻ አይደለም የቀንም ነኝ። ሻይ ቡና ያል ብንጫውት እሺ? መልካም። አዲስ ነገር አለ ኢንስፔክተር? ለጊዜው ምንም የለም ዳንኤል። ምንም የለም ማለት? ስራችንን እየሰራን ነው። ወይ ምንድነው መሰሩት እናንተ ሰው? እንዴ የመጣሁት ፖሊስ ጣቢያ መስሎኝ ኢንስፔክተር። ወይ ምንድነው ስራችሁ? የት ሄደም እንደዚህ ፈሶ ይቀር? እስከዛሬ ድረስ ወንጀለኛ አልተያዘበትም ምክንያት ምንድነው? እዚህ ነገር ምንድነው ኢንስፔክተር? እንዴ እንደ ልቡ እኮ በደጃፋችሁ እየተቀሳቀሰ እኮ ነው ያለው። እንዴት አንድ ወንጀለኛ መያዝ አቅቷችኋል? እንዴት እንዴት ነው እስቲ? አ ያልተነካ ዳንኤል፣ የምንችለውን ሁሉ እያደረግን። ምን ሆነ የተቻላችሁ ልስ? እንደኔ እኮ በጣም ብዙ እህቶቻቸው ሞቶ እስከዛሬ ድረስ ፍትህ ያላገኙ በጣም ብዙ ህዝብ አለ፣ ብዙ ማህበረሰብ አለ። እንዴት ነው ፍትህ ማግኘት የሚቻለው? ኢንስፔክተር፣ ጥሩ ይህ ነገሩ የመጨረሻ ውሳኔያችሁ ልስማን ብዬ ነው እንጂ ለራሴ መንገድ ይቆጽ ምን? ከዚህ በላይ ኢንስፔክተር እኔ መታገስ አልችል። እኔ ጨርሶ ምን? አመሰግናል ስሎ ዳኒ ስላወቁ ደስ ይገኛል። አየ ሰው የሚገናኙ በአጋጣሚ ይሁን አንድ ስራ ምን ነበር ስራ? ያው እንግዲህ ማንኛውም አይነት ስራ ሰራለሁ ብለኛል። በደንብ ጥሩ። አንድ ሰው አለ ዘመድ ወገን የለውም ብሎ የሰራውበትን በዛ ያለቀሰ ሳይከፍለኝ ክዶኝ። እሺ እኔ በእርግጥ ሁሉም ነገር ትችል በንዴት ላይ ያለሁት፣ ነገር ግን ስራውን ከሰራችሁ ጓደኛን ጨምርና ዘመድ ምን ብላችኋል? ምናልባት ወገን እንዳለኝ ሳቅ ሊመልስልኝ ይችላል። ስራው ከተሳካ ክፍያችሁ ስንት? ያው እንዳልኩ እኔ ብሩን ረስቼዋለሁ። ነገር ግን ስራው ከተሳካ ግማሹን ትወስዳላችሁ። ይህማ በጣም ጥሩ ነው። እንግዲህ ለጓደኛዬ ልደውልለታል። የትላንቱ ጓደኛ? እሱ ይህን ስራ መስራት አለበት። ግን ይህን ያህል ከባድ ስራ ሰርታችሁ ያልተከፈላችሁ? ስራው ከዚህ ይከብዳል? ከባድ ብቻ በጣም እንጂ። ስለሱ ስራ ሳስብ በጣም ጨንቀኛል። ለማንኛውም ችርስ። ስራ ማለት እንደዚህ ነው። ጥሩ። የሰውየው ማነዝ ማወቅ እንችላለን? ሰውየው በቅርቡ ነው ህትን በሞት ያጣው። ወደ የካ ክፍለ ከተማ ወረዳ 3 አካባቢ ነው የሚኖረው። አቶ ዳንኤል ዮሐንስ ይባላል። አባቱ በወረሰው የጨርቃጨርቅ ድርጅት ውስጥ ነበር ተቀጥሮ ይሰራ የነበረው። ምን ነው ታውቁታላችሁ እንዴ? አዎ በደንብ ነው እንጂ።
ማለት እንዴት ከኛ ጋር እንዳንድ ስራ ማለት ነው ጉዳይ ማፈጸም ስራ ምናምን እንዳንድ ያሰራል እና ስራውን ሰርብኛላችሁ በርግጥ ከባድ ነው እንዴ በጣም ከባድ ነው እንጂ በርግጥ ሰውየው ለገንዘብ ያለው አቋም ይታወቃል ግን እስቲ ቆይ እና ምንም ቆይ የለም ከባድ ነው ቆይ በከቀላን ነው የሆነ ሰው ሽምግልና ልኮ ነው ብለን እንነግረዋለን ይሄ ጥሩ ሐሳብ ነው ስላንተ ተስፋ እንደቆረጥክና በጣም ከባድ ሰው እንደሆንክ ገንዘቡን ካላገኘ ውሳኔ እንደምትወስን ይሄን አስረግጠን እንነግረዋለን ቆይ ግን ይሄ እንዴት ሊሆን ይችላል ምንም ግን የለውም ቀላል ነው ሽምግልና ተልከን ነው እንላለን በቃ አለቀ ቀላል ነው በቃ ይሄ ጥሩ ሐሳብ ነው ጨርሱና ደውሉልኝ ሌላ ስልክ ቁጥር ስጣችሁ ያዙ የጅል ስራ እየሰራችሁ ቢ ነው አሮንም ደሞ እናንተ ላይ እየተሰራ ነው ማለት ነው ምን ነው ቦስ ይወላችሁ እስከዛሬ ማናችሁንም ገንዘብ ከልክ ይያላቅ ደሞ ተስፋ የሚባል ሰራተኛ ኖሮኝ ማቅ እንዴት እናንተ እስከዛሬ ከኔ ጋር ብዙ ሰርታችኋል ለወደፊትም አብረን እንሰራለን ደስ አላለኝ ግን የሆነ ሰው ሊያጣራ የፈለገው ነገር ያለ ይመስለኛል የሚሰማኝ ስሜት ነው ስሜት አለ እና ምን አድርግ ቦስ ይህን ነገር ባስቸኳይ አጣው ሰውየውን ሊያገኝ እንዲሁም ሊከፍል ይፈልጋል ብላችሁ አገናኙ ተግባባ ያልኳችሁን አድርጉ አንደኛ እንደ ባሎናት ነው ኢንስፔክተር ስለሁሉም በጣም ይቅርታ ግን ማድረግ ያለብኝ ነገር ስለሆነ ያደረኩት አንቺና መስሪያ ቤትሽ እኔን ከማሳደድ ወደ ኋላ አላላችሁ ስለዚህ የተለየ እይታ እንድኖራችሁ ለለምንሽ ነው የመጣሁት ስለኛ ስራ አንተ መለመን አይገባህም ነግሬሃለሁ ኢንስፔክተር በጣም ትልቅ መረጃ ነው ይዤልሽ መጣሁት። ምንድነው? ጉዳዩን በደንብ አደምጭኝና ሁሉም ነገር በቀላሉ ተነቀቃል። እሱ በሚትነግረኝ መረጃ እውነተኛነት ይወሰናል። አንድ ነገር ግን አዳምጠኝ። ምንድነው እሱ? ይሄ የምትነግረኝ መረጃ ምንም ይሁን ምን በራሴ መንገድ ነው መሄድ የምፈልገው። አንድ በዚህ ኬዝ የተጠረጠረ ተጠርጣሪ እኔን እንዲመራኝ አልፈልግም። እሺ። ሌላው በየትኛው መንገድ ቀድሜ ካገኘው ግን ዘብጥያ እንደመወረወረ እንዳትረሰ። ችግር የለውም። ጉዳዩን አዳምጥና ነው ውሳኔ አንቺ ነው። ሄሎ አው እሺ መጣሁ
ምን ነው ደነገጥክ? አደነገጥኩ። ዝም ብዬ ነው የመጣሁት። አንተን ፈርቼ ሳይሆን ህሊኔ እንዲያርፍ ብዬ ነው። እሺ። በህትባል ጉዳይ አንተ ብቻ ሳትሆን ፖሊሶችም እያስጨነቁኝ ነው። ምስክር ወንጀለኛ አይደለም ብዬ ስከራከር ነበር። አሁን ግን ወንጀለኛ እንደሆነ የሚያረጋግጥ መረጃ አግኝቻለሁ። በምን እርግጠኛ ነሽ? አየህ፣ ወንጀለኛ አይደለም ብዬ በተደጋጋሚ ከፖሊሶች ሸሽጌው ነበር። አሁን ግን መረጃ አግኝቻለሁ ወንጀለኛ እንደሆነ። ኮ በምን አይነት መረጃ ማለት? ግልጽ አድርጊው እስቲ። በቅርቡ ተገናኝተን ነበር። እቤቱ ሄጄ ዶክመንት እንዳመጣለት አዘውኝ ነበር። እቤቱ የሄድኩ ቀን እሱ ወንጀለኛ እንደሆነ የሚያረጋግጥ መረጃ አግኝቻለሁ። ምን አይነት መረጃ? የሚሄድ ቀን ለመጨረሻ ጊዜ ከኔ ጋር ተገናኝቶ ነበር። የዛን ቀን እጁ ላይ ብራዝሌት አይቼ ነበር። ዶክመንቱን ላመጣ ቤት ሲሄድ ያ ብራዝሌት ኮሜዲኖ ስር ወድቆ አይቻለሁ። ወንጀለኛውን አሳልፌ ካልሰጠውኝ ህሊና ያርፍ። ዛሬ አመሻሽ ላይ ቀጥረዋለሁ እንደምታረጋግጥ። አመሰግናለሁ። አንቺ በጣም መልካም ሴት ነሽ። ደውለሽ ቁጠሪ። ደግሞ አንቺ አሳሹ እንዳይመስል ለከፖሊሶች ጋር መጣል። እኔም እንደዚህ እንዲሆን የፈለኩት አንተ ጋር የመጣው ለዛ ነው። አንተ እንዳያስከው ነው ማወቅ ያለበት። መልካም። ጉዳዩን ፖሊሶች ስለሚያውቁ ለፖሊሶች አሳውቃለሁ። ከዛ በኋላ የኔ ውሳኔ ይሆናል። መጣል። እሺ። ታሩ ማመሰግነው። እሺ። ያረውስ አውቂ ችግር የለም። በቃ ነገ እናረጋ። እሺ። መጣል። እሺ። ምን ተፈጠረ? ቦዝ ፈልገናል። የዛሬው ሰው እየቀጠረው ወደ ነገ ይቀየራል። በጣም ከባድ ጉዳይ ስለገጠመ መሰለኝ። እና ደውልለታ ይሄድም ደውላል። ሄሎ። እሺ ካላችሁ ጥሩ። የምላችሁን ነገር በጥንቃቄ አድርጉ። ደሙ ምንም አይነት ድምጽ እንዲሰማ አልፈልግ። ጥሩ። አደራ ጥንቃቄ አድርጉ። እሺ። ደግሞ ልክ የቀጠረው ቦታ እንደተነገረኝ አሳውቃችኋለሁ። የእናንተ ስራ መያዝ ብቻ ነው። እኔ ነኝ የምጨርሰው። እሺ ቦታ ተግባንተ። ሌላ ምን ጠይቁኝ ጥያቄ አለ? የለ። ተግባብተናል።
አበዛው ብቻለል ይሄ እኮ ግዴታዬ ነው ሌላ የምትፈልገው ነገር አለ እንዴ ይላ በቃ የምትፈልገው ነገር ካለ የተለመደው ቦታ መልክት መስቀምጥልኝ እሺ ነው እሺ አይዞ ሁሉም ነገር በቅርቡ ይጠናቀቃል አምናለሁ በቃ እሺ ቻው ቻው ዳንኤል በህት ግድያ ጀርባ ትኖራለህ ብዬ አልጠረጠርኩ። ለካ አባባት ንብረት ጀርባ እሷ ትጋራኛለች ብለህ ነው። በግለኝነት ጊዜና ቦታ ጠብቀህ አስገደልካት። ወንጀለኛ ነህ። ለኛም የተሳሳተ መረጃ በመስጠት ንጹህን ሰው እንድንከታተለው አድርገህ ነው። ሰማኛለህ? እውነት ትዘገያለች እንጂ መቼም አትቀርም። ያዘው ና ናገጥ ኢንስፔክተር ዝም በል ተረጋግተን አውራ ኢንስፔክተር ምስክር መልካም የነጻነት ጊዜ